አሁን ሰዓት አላጌ ግብርና ቴክኒክና ሙያ ትምህርት ስልጠና ኮሌጅ በመባል የሚታወቀው የግብርና ማዕከል ከዚህ ቀደም የህፃናት አምባ ነበር። ከ1973 ዓ.ም ጀምሮ ነው በተለያዩ ምክንያቶች ወላጆቻቸውን ያጡ ህፃናትን ተቀብሎ ማስተማርና ማሳደግ የጀመረው። ማዕከሉ ከዚያ ጊዜ ጀምሮ አሁን የግብርና ኮሌጅ እስከሆነበት ጊዜ ድረስ 30 ዓመታትን አሳልፏል። በእነዚህ ጊዜያት ታዲያ ማዕከሉ እንደሚሰጠው አገልግሎት በመሃል የጦር ጉዳተኞች መርጃም ሆኖ ነበርና ሙያቸውን እየቀያየሩ የሚፈለገውን አገልግሎት እየሰጡ እድሜያቸውን የገፉ በርካታ ሰዎች እዚያው ከተመው ይኖራሉ። እጅግ ሰፊ የሆነው ግቢው ወደ 4000 ለሚጠጉ ሰዎች መኖሪያም መስሪያ ቤትም ነው ማለት ነው። ከነዚህ ነዋሪዎች መካከል ለ26 ዓመታት ያህል እዚያው ግቢ ውስጥ የኖረ አንድ የጥበብ ሰው አገኘንና ልናናገረው ወደድን። በስፍራው የተገኘነው በቅርቡ የኮሌጁ የተማሪዎች ምረቃ በዓል ስለነበር ነው። ከዚያ አንድ ሳምንት ቀደም ብሎ ደግሞ ኮሌጁ የተመሰረተበት 30ኛ ዓመት የልደት በዓል ተከብሯል። ለዚሁ በዓል ተብላ የተሰራች አንዲት ሐውልትም ተመርቃለች። ገጣሚ፣ ጸሐፊ ተውኔትና ቀራጺ ታምራት ወልደ ጊዮርጊስን ያገኘነው ይህች የግቢውን 3 የሥራ ምዕራፎች በአንድ ላይ ይዛ የቆመችውን እንዲሁም ለግቢው ልዩ ግርማ ሞገስ የፈጠረችለትን ሐውልት ሲቀርጽ ነው። የእድሜን ግማሽ ኖርኩበት። ብዙ ትዝታዎች ያሉት እዚህ ውስጥ ነው። በእውነት ለመናገር እዚህ ግቢ ውስጥ ያለ የጥበብ ሀብት እንዲሁ በቀላል የሚገለጽ ነገር አይደለም። ምናልባትም ከዚህ ይዤው መጣው ትልቁ ገንዘብ ያ ነው ብዬም አስባለሁ። እና ያ ነው ለእኔ ትልቁ ማርኮኝ እና እዚህ ውስጥ ሰምቼ እንድቀር ያደረገኝ ነገር እዚህ ግቢ ውስጥ ያለው ነገር ነው። ታምራት በእርግጥ እንዳለው ያኔ ከ20 ዓመታት በፊት በተለያዩ ችግሮች ምክንያት ወደዚህ ግቢ የመጡት ህጻናት የፈጠሩበት ልዩ ስሜትና ለህጻናቱ ያደረበት ፍቅር እዚሁ ሰምጦ እንዲቀር አድርጎታል። እዚህ በኖረባቸው ጊዜያት የሰራቸው በርከት ያሉ የጥበብ ስራዎች ግን ተደብቀው መቅረት ያለባቸው አልነበሩም። ገና ከልጅነቱ ጀምሮ አብሮት ያደገውን የሙያን ፍቅር ከህይወቴ ጋር ጥብቅ ቁርኝት አለኝ በሚለው በዚህ ግዙፍ ግቢ ውስጥ ስሜቱ የሚያዘውን ስዕል በመሳል ቅርጻ ቅርጾችን በማውጣትና በመጻፍ አሁንም አብሮት እንዲኖር አድርጎታል። በአዲስ አበባ ዩኒቨርሲቲ የስዕል ትምህርት ቤት ገብቶ የስዕል ትምህርት ተከታትሎ እንደነበረም አጫውቶናል። ለጥያቄያችን መነሻ የሆነችው ሐውልት ተሰርታ እስክትጠናቀቅ 4 ወር ገደማ ፈጅታበታለች። በእርግጥ አሁን የተመራቂ ጋውን ለብሳ ግቢውን ያለበትን የኮሌጅነት ደረጃ በጉልህ ታንጸባርቅ እንጂ 3ቱንም ምዕራፎች ግን ከስር በሚገባ ይዛ ትናገራለች። በግቢ ውስጥ ከዚህ በፊት የቀረጻቸውን ሐውልቶችም ተዘዋውረን ተመለከትን። በ1991 ዓ ም እንደሰራት ያጫወትን ይህች ሐውልት ደግሞ የእድሜ ብዛትና የእንክብካቤ ማጣት አፈራርሷታል። ሐውልቷ ተንበርክካ ብሩሽ የያዘችን ሴት ተመስላ ትቀርጻለች። ተማሪዎች ለምረቃ በዓላቸው ለፎቶ በሚጠጓት ጊዜና በሌሎች ምክንያቶች ግማሽ አካሏ ተሰብሮ ነው ያገኘናት። ታምራት ካለው የጥበብ ፍቅር የተነሳ በርከት ያሉ ስዕሎችንና ሌሎች ስራዎችን ይስራ እንጂ ስራዎቹን ግን መለስ ብሎ ማየት እንደማይሆንለት ነው የነገረን። አሁን በእጁ ልናገኛቸው ያልቻልናቸው ሌሎች የስዕል ስራዎችም አሉ። በቅርጻ ቅርጽ ደረጃ ምናልባት ወደ 5 ስራዎች ይኖርኛል ብዬ ገምታለሁ። እዚህ ግቢ ውስጥ 3ቱ አሉ። አዳማ ላይ 1፣
من البات عند بوتالاي نيجاتيف زون بلو تكمطوال غداما تاكاوي نو انذين سراش سرتشاچوالو ليلا بس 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 الدرجه مي هنا للش سرالو ملس دي مسلش زين بلي ما تنفس دي حال زين بلي ما مسراچو يجي طبقي عند نغرا بقاچوال يميل حساب يلهين سرالو لو دركوت ساتالو سلازي بجي الله يملو نغر يلهين تمرات درو درو وطات ما نبره بسات አዲስ አበባ ውስጥ አሉ ከሚባሉ ወጣት ሰዓሊዎች መካከል ስሙ ገነው የጣበት አጋጣሚ ተፈጥሮም ነበር። በዚያ አጋጣሚ የጋዜጦችንና የሌሎች የመገናኛ ብዙሃን ሽፋን አግኝቷል። በ1975 ዓ.ም ተመረተ የወጣው አዲስ ዘመን ጋዜጣ የታምራትን የስዕል ስራዎች በመጀመሪያው ገጹ በማውጣት ለታዳሚው አቀረበ ነበር። ታምራት የያኔው ጋዜጣ እስካሁን ከጇለች። በሰዓቱ ይዘው የወጣችሁን ራሱ የሳለውን የራሱን መስለና ሌሎች ስራዎቹን ነበር የሚገርመው ግን ከዚያ ጊዜ ወዲህ በእንዲህ አይነቱ አጋጣሚ ስራዎቹን ለህዝብ ለማስተዋወቅ እድሉን ሳይገኝ ቀርቷል እኔ ያየኋቸው ብዙ ስዕሎች አሉ በርካታ ያሉ ስዕሎች ብዙ ስዕሎች አይቻለሁ ያንን የመሳል አቅም ያለ ያንን የመሰለ ሙያ ያለ ግን እስካሁን ድረስ አትታወቀም ወይም በዛ ሙያ ጎልተ ወተ ገቢ ያገኘበት አጋጣሚ የለም ራስህን ደብቀዋል እንደዛ እንደሆነ ነው የሚሰማኝ እኔ ለምድ ነው እንግዲህ ፍቅር ነው ብልሽ ምናልባት እዚህ ጋር ስቦ ያስቀረኝ አንድ ኃይል አለ ስመጣ ያገኘዋቸው ልጆች ነበሩ ታዳጊዎቹ እነሱን አፈቀርኳቸው ሳቡኝ ወደድኳቸው እነሱ እዚሁ አሰመጡኝ ነው ሰመጥኩ ቀረው ከነሱ ጋር ብዙ ስራ ሰራው በርግጥ ብዙ ተስፋ ነበረኝ ውጪው መውጣትና ራስን በጥበብ የማሳደግ ፍላጎት ነበረኝ እንግዲህ ለህይወት አጋጣሚ ነው ብዙ ጓደኞቼ ውጪ መኖራቸውን አውቃለሁ ብዙዎች እኔ ውጪ እንዳለሁ ይገምታሉ እኔ ደግሞ አጋጣሚ ሆኖ እዚህ ያለሁት ሌላ በዚሁ ግቢ ውስጥ ወደሚገኝ የኢየሱስ ስራ ወደ ሆነ ሆል ታቀናል። የስፍራ ሃይማኖታዊ ስርዓት የሚከናወንበት ስፍራ ነው። የግቢው ሰው የጥምቀት በዓል ሲመጣ እዚህ ስፍራ እንደሚያከብር አጫወተ። ይህን ሆል ተቀረጸው ደግሞ በ1987 ዓ.ም ነው። ከዚሁ ጋር ተያይዞ ታምራት እንዳጫወተን በስራዎቹ በርከት ያሉ ሃይማኖታዊ ቅርጻ ቅርጾችና ስዕሎችን ሰርቷል። ወደ ስዕል ስራዎቹ ስንመለስ በዚህ ግቢ በቆየባቸው በርካታ አመታት ካፈራቸው የስዕል ስራዎች ውስጥ ከራሱ ልጅ ጀምሮ በሙያው ሌሎች ብዙ ሰዓሊዎችንም አፍርቷል። ከነዚህም ስዕሎች መካከል አንዳንድ የልጆቹ ስራዎች ይገኙበታል። ሆኖም ግን ብዙዎቹ ስራዎች በየሰዎች እጅ እንደሚገኝ ያጫወተን የኮምፒውተር ላይ ስዕሎችንና ሌሎች ለማስተዋወቅ የሚሆኑ አንዳንድ ጽሑፎችን በማዘጋጀትም የተካነ ነው። የምትመለከቱት ስራው የኮሌጁን 30ኛ አመት በዓል አስመልክቶ የሰራው ነው። ሌሎችም እንዲሁ ያቀነባበራቸው የኮምፒውተር ስራዎች አሉት። ወደፊት የአኒሜሽን ትምህርት ወስዶ ከዚህ በለጠ ስራ ለመስራት ሐሳብ እንዳለው ነግሮን ተሰናባበት። አዲስ ሐሳብ ወደ እጄ መጣሁኝ። አዲስ ሰው ሆኜ መውጣት ፈልጋለሁ። ስለዚህ አንድ ነገር እየሰራው ነው አልኩሽ። በርግጥ መታገዝ አለብኝ ስልጣና አኒሜሽን ለማጥናት እየሞከርኩ ነው ያለሁት በዚህ መልክ ውስጥ እዚህ ግቢ አከማቻቸው የምላቸው ነገሮች በእውነት ብልጭ ብለው የጠፉ ነገሮች ናቸው ደግመን ማናገኛቸው ነገሮች ናቸውና እነዚህን ሐሳቦች በዚህ መልክ ማውጣት ፈልጋለሁ ምናልባት ተሰነገዛ ፈልገውናል ይሄንም ይዤ ነው ማውጣትን ፈልገው የተሻለ ሰው ሆኜ የተሻለ ስራ ሰርቼ በተሻለ ሁኔታ መታየት ፈልጋለሁ እንግዲህ እግዚአብሔር ፈቃዱ ይሁን